በአዛውንትነት ጊዜ የሰው ልጅ የመኖሪያና የመጠለያ ጉዳይ እጅግ አሳሳቢ የሚሆንበት እድሜው እንደሆነ ጥናቶች ያሳያሉ። በስራ ሂደት ውስጥ ለፍቶ የመኖሪያ ቦታውን ያዘጋጀና ለቀጣይ ህይወቱ ጥቂት ቅርስን ያበጀ አዛውንት ቀጣይ ህይወቱ የደስታ ይሆናል። ነገር ግን በተቃራኒው ይህንን ማሳካት ሳይችል ሲቀር ገና ከጡረታው አስቀድሞ በስጭቱ ከፍ እንደሚልና የአዛውንትነት ጊዜውም የከፋ እንደሆነ መረጃዎች ያመለክታሉ። ህይወት እጅግ አጭር ናት። ከጥረቷም በላይ የአሸናፊነትና የተሸናፊነት ትግል የሚካሄድባት ነች። ስለዚህም አሳካዋለሁ ያሉትን ሳያሳኩ፣ ሆነዋለሁ ያሉትን ሳይሆኑ የእርጅና ደጃፋቸው ላይ የሚቆሙት አዛውንቶች እጅግ ብዙ ናቸው። ዛሬ አሻም ቴሌቪዥን ከሙዳይ ጋር በመተባበር በእርጅና ዘመናቸው ህይወት ገፍታ ወደ ጎዳና አውጥታ የጣለቻቸውን 10 ሰዎች ከጎዳና ላይ ለማንሳት የሚደረገውን ሂደት እያየን አብረን እንቆያለን። አብረንም ያገኘነውን እናነሳለን። ብዙ ምቾትን ያሳለፉ እናቶች ናቸው ያሉት። ደስ በሚል ህይወት ውስጥ ያለፉ ናቸውና ልክ በመጦሪያ ሰዓታቸው ላይ ወድቆ የሰው እጅ ማየት፣ ምናልባትም የልጆቻቸውን እጅ ማየት፣ ከዛም በታች የሆኑ ሰዎችን እጅ ማየት ከዛ የበለጠ ስብራት አለ ብዬ አላስብም። በ2012 ዓመተ ምህረት የአረጋውያንን ቀን በማስመልከት ጎዳና ላይ ያሉ 10 አረጋዊ እናቶችን ለማንሳት እቅድ ይዘን ስራ ጀምረናል እና በዚህ ስራ ላይ ጎዳና ላይ በከፍተኛ ችግር ላይ የወደቁ ጧሪ የሌላቸውን ጎዳና ላይ የወደቁ እናቶችን እናነሳለን ብዬ እጠብቃለሁ። እነዚህ 10 እናቶች ጎዳና ላይ ሆነው ከፍተኛ የሆነ እንግልት ይደርስባቸዋል። ብርዱ አለ፣ ፀሐዩ አለ፣ ምግብ ለማግኘት የሚያደርጉት ከፍተኛ የሆነ ጥረት አለና ከዛ ጥረት አላቀን ሰላማዊ የሆነ ደስተኛ ሆኖ የሚኖሩበትን ህይወት እንዲጀምሩ ይህንን ከጎዳና እነሱን ለማንሳት በምናደርገው ጥረት ላይ እንደ ግሌ ተሳታፊ በመሆኔ ደስተኛ ነኝ። በጣም ቆንጆ ስራ የሚሆን ይመስለኛል። ብዙ እናቶችን የምናገኝ ይመስለኛል። ለመምረጥ እስኪቸግረን ድረስ ብዙ እናቶችን አግኝተን አሪፍ ነገር የምናገኝ፣ በበለጠ ደግሞ የተቸገሩትን ከመሀል መርጠን አስገብተን የአረጋውያንን ቀን በደስተኝነት የምናሳልፍ ይመስለኛል። እሱን ለመፍታት ስንነሳና የዛ አካል መሆን ሲሰማኝ ግን ደስ የሚል ተነሳሽነት ነበረው። በአጠቃላይ እንዲህ በቃል ልገልጸው አልችልም። ደስ ብሎ ነበረ ስጀምረው የጀመርኩት። እሱን ይዘን ነበረ ወደ ጎዳና የወጣ ነው ማለት ነው። በዚህ ስሜት ውስጥ ሆነን ስራውን ጀምረን መጀመሪያ ያገኘናቸው እናት ግን ካሰብነው ነገር ተቃራኒ ነው ያጋጠመንና ቱቦ ዳር ነበር የተቀመጡት። ላስቲክ ላይ ሽንት፣ የተለያዩ ቆሻሾች ነበሩ። ሽታው በጣም ይከብድ ነበር፣ እንኳን ለእኛ እንኳን በጣም ከብዶን ነበር። እና በዚህ ተነስተው ከኛ ጋር ሆነው ሁሉ ነገር ተመቻችቶላቸው እየተጦሩ መኖር እንደሚፈልጉ ስንጠይቃቸው ያዩኝን አስተያየት ቃላቶች አይገልጹት። ይሄ መከዳት፣ ይሄ የስብራት ስሜት፣ መሸነፍ፣ ተስፋ መቁረጥ የመሳሰሉትን ያዩን። እንዴት ነው ይከብዳል። ብቻ አስተያየታቸው በጣም ከባድ ነበረ። ብዙ ይናገራል፣ ምንም ሳይሉ ብዙ ይናገራል። ታዝናለህ። ራሴን ያየሁት፣ በዙሪያ ያሉ ጓደኞቼን ያየሁት፣ ምን እያደረግን ያለ ነው? እንደዚህ አይነት ጥያቄ ውስጥ ከቶኛል። ስለዚህ ወዲያው የመጀመሪያው እናት ስለነበሩ እንደዚህ የሆኑት ተስፋ ቆርጬ ነበር። ወዲያው ከዚህ በኋላ የምናገኛቸው እናቶች ፈቃደኛ ይሆናሉ ብዬ አላሰብኩም ነበረ። እንዳልኩ የመጀመሪያዋን እናት ካገኘን በኋላ ጥሩ የሆነ ምላሽ አይደለም ያገኘ ነው። ከዛ ያው በተከፋ ስሜት ውስጥም ቢሆን ነገሩን በአንድ ሰው ተስፋ መቁረጥ ስለሌለብን ሙሉ ለሙሉ ልንሞክር ቆርጠን ስለሆነ የተነሳ ነው። ቀጣይ ደግሞ ያገኘናቸው እናት በተቃራኒው ነው። ይስታቸው ደግሞ ጥሩ ደስተኛ ሆነው መግባት እንደሚፈልጉ፣ መለወጥ እንደሚፈልጉ፣ ይሄ ያሉበት ህይወት እንደመረራቸው ነገሩ ጥሩ ስሜት እየተሰማቸው እንዳልሆነ እና በእሳቸው ደግሞ የተሻለ ደስተኛ ሆንን። እሳቸው ወደ ማህበራችን ገብተው በጊዜው ስናስብ የነበረው ሁላችንም ማህበራችን ውስጥ ከገቡ በኋላ ከጊዜያት በኋላ የሚኖሯቸው ለውጥ ነው ሁላችንም አይምሯችን ውስጥ ስንስለው የነበሩት። ከክፍለ ሀገር ነው የመጡት። እናታቸው ብቻ ነው ያሉት። እህትና ወንድም እንዳሏቸውና እየሰሩ እዛው ሀገራቸው ናቸው። እናታቸውና እህትና ወንድሞቻቸው የጤንነት እክል ስለነበረባቸው ሌላ ስራ መስራት ስላልቻሉ ጎዳና ላይ እንደወጡ ነው ያጫወቱን። ፈቃደኛም ነበሩ ወደ ማህበራችን ለመግባት።
ደስተኛ ሆነው ይሄ አሁን ያሉበት ይሄ የመጎሳቆሉ ነገ አልፎ ጥሩ ሁኔታ ላይ ሆነው ማየት የሚለውን ነገር ነው በውስጣችን ስንስለይ ነበረውና ያ መጀመሪያ ላይ የፈጠረብንን ስሜት የሁለተኛዋ እናት ምላሽ ሙሉ ለሙሉ ገፈውልናል። ለአፍታ 10 አዛውንቶችን ወደ መርጃ ማዕከላችን ለማስገባት የምናደርገውን ጉዞ ገታ እናድርግና በሀገራችን ካለው ማህበረሰብ ምን ያህል የሚሆኑት አዛውንት እንደሆኑ እንመልከት። ስለ ቁጥራቸውም እናውጋ። የአረጋውያን ቁጥር አስመልክቶ እንግዲህ እስካሁን እንደ ማጣቀሻነት እየተወሰደ ያለው በአውሮፓ ቁጥጥር በ2014 የማዕከላዊ ስታቲስቲክስ ኤጀንሲ በሰጠው ትንበያ መሰረት 5.3 ሚሊዮን አረጋውያን እንደሚገኙ መረጃው የሚያሳይ ነው። ይሄ ቁጥር እንግዲህ አሁን እንግዲህ ከ2014 ጀምሮ 5 ዓመት አካባቢ ደርሷል። በተጨማሪ ደግሞ በሀገራችን ተጨባጭ ሁኔታ ይሄ የመኖር እድሜ ወይም ደግሞ ላይፍ ኤክስፔክታንሲ የምንለው ያው የጤና አገልግሎቶች በመሻሻላቸው እየተሻሻለ በመሆኑ እሱ እንግዲህ የአረጋውያን ቁጥር ይጨምራል ከሚጨምሩት ሁኔታዎች ውስጥ አንዱ ስለሆነ ስለዚህ ቁጥሩ ከዚህ በ2014 ከተወሰደ ቁጥር ላቅ ያለ ቁጥር እንደሚኖር የታወቀ ነው ማለት ነው። ይህ ቁጥር በሀገሪቷ ይኖራል ተብሎ ከሚታሰበው 105 ሚሊዮን ህዝብ አንጻር ሲታሰብ 5 ከመቶ እንኳን የሚሞላ አይሆንም። እዚህ ጋር ቆም ብለን 95 ከመቶ የሚሆነው ወይም ከአጠቃላይ ቁጥር 80 በመቶ ወጣት በሚባልበት ሀገር ውስጥ እነዚህን ጥቂት ቁጥር ያላቸውን አዛውንቶችን መርዳትና ለሀገርና ለወገን ላደረጉት ትልቅ አስተዋጽኦ ውለታቸውን መክፈል እንዴት አልቻልንም ብለን ራሳችንን መጠየቅ ግድ ይላል። መልሱም በየራሳችን ልብ ውስጥ የሚሰጥ ነው። እናም 10 ሰዎችን ፈልገን ወደ መጠለያው ለማስገባት የምናደርገውን ጥረት አብረን እንቀጥል። በቀጣይ ስንሄድ ያገኘናቸው 2 እናቶች አጠገብ ቁጭ ብለው ነበርና አንደኛዋ በእድሜ በጣም ገፋ ያሉ ስለነበሩ እሳቸውን መጀመሪያ ለማናገር ወሰነን። ወደ እሳቸው ሄድን። ያው ተመሳሳይ ጥያቄ ነው ለሁሉም የምናቀርበው። ከኛ ጋር መጣችሁ አስፈልጊ ለሰው ልጅ አስፈልጊም ይባሉት ነገሮች ልብስ፣ ምግብ፣ መጠለያ አዛውንት እንደመሆናቸው መጠን ደግሞ የተጦሩ መኖር እንደሚፈልጉ ነበር የጠየቅናቸው። ፈቃደኛ አይደሉም። አጥብቀን ስንጠይቃቸው አለኝ ዘመድ አይነት ምላሽ ነበር የሰጡን። ፈቃደኛ አልነበሩም ምንም። ስለዚህ ያለን አማራጭ ካጠገባቸው ማስገደድ ስለማንችል እዛው አጠገባቸው የነበሩትን እናት ተመሳሳይ ጥያቄ መጠየቅ ነበር። አይናችንን እያዩ ነበር እስክንጠይቃቸው ለሳቸው ምን ጠይቀውን ሲሰሙ ስለነበርና እኔ ፈልጋለሁ ውሰዱኝ ያሉት ወዲያው ፈልጋለሁ። እንዲህ ስታይ ሰውነታቸው ደና ነው ብዙም ተናላሉ። ስታይ ሰው መፈልግ አይመስለውም እርዳታ ግን ፈልጋለሁ። ጤናዬም ላይ እክል አለበት። ስለዚህ እኔ እንድትወስዱኝ ይፈልጋለሁ። 2 ልጆች አሉን። አንደኛው 19 ዓመት፣ አንደኛው 15 ዓመት። ትልቁ ግን የአይምሮ እክል እንዳለበት እና ሁለቱም ጎዳና ላይ እንዳሉ ቦታ ስለሚቀያየሩ ትክክለኛ ቦታቸው እንደማያውቁት እነሱ ጋር ለመሄድ እንዳሰቡም አጫወቱን። አንድ ላይ ለመውሰድ ማለት ነው። ወዲያው የማንሳት ስራ አልነበረም ስንሰራ የነበረው። ፈቃደኝነታቸውን ጠይቀን በቀጣዩ ቀን ለመውሰድ ነበር ያሰብነው እና ቀጠሮ ይዘን ተለያየን ማለት ነው። በቀጣዩ ቀን ፈቃደኛ ሆነው እሳቸውን በቀጣዩ ቀን ልናነሳቸው ከዛ ወደ ማህበራችን እንዲገቡ ለማድረግ ተቀጣጥረን ተለያየን። በቀጣዩ ቀን ያሉን ቦታ ላይ ስንሄድ ግን አልነበሩም እኚህ እናት። ውስጣችን የተለያየ ሀሳብ ነው የመጣው። ምን ሆነው ይሆን? ምን ምንድን ነው? ለምን ይሻሉን ካልፈለጉ የሚል አይነት የተለያየ ዝብርቅርቅ ያለ ስሜት ውስጥ ገባን እና ተመልሰን ወደ ሌላ ቦታ ሄድን። ወደ ሌሎች እናቶች ትንሽ ቆይተን ድጋሚ መጣን። በቀን ውስጥ 3 ጊዜ ነው ተመላልሰን ያየናቸው። ሙሉ ቀን ማግኘት አልቻልም እኛን እናት ማለት ነው። እና እስካሁን ድረስ ውስጤ ሀሳብ ውስጥ አሉ። ምን ሆነው ይሆን? እንደው ፈቃደኛ ሳይሆኑ እስከሆነ እሺ ያሉን ለምን በዛ ስሜት ውስጥ ይሻሉ ነው የሚለው ነገር ውስጥ ያለና የሆነ የሚጨንቅ ነገር ነው ያለው የኚህ እናት ታሪክ ማለት ነው። እዛው አካባቢ ሌላ እናት አግኝተን ነበረ። እስካሁን ካገኘናቸው ትንሽ ለየት ይላል የነገሩን ነገር ያጋጠመን እና እየለመኑ ነው ያገኘናቸው። እና እንደዚህ እንደሚፈልጉ ስንጠይቃቸው ግን የነገሩን ነገር
የልጅ ልጆች እንዳሏቸው አባቸው የሚኖሩ እነሱ እንደሚደግፋቸው ስለዚህ እነሱ ከሚሰጧቸው ነገር ሙሉ ለሙሉ ሁሉንም ነገር ከነሱ ላለመጠየቅ ሲሉ ይሄ እዚ ነገር ውስጥ እንዳሉ ነው የነገሩን እኛናት አይ ሌላ ጋር ማኖር እድራለች ለድሬ ነው መቀላውጥ እንጂ ለሆድ ያለ ምንድነው ያሉት ሁሉን ነገር መጠየቅ አልፈልግም ከልጆቼ የእድር በየወሩ መከፍለው 40 ብር አለ እሱን ለመከፈል ከነሱ ላለመጠየቅ ወደ ለመና እንደወጡ ነው ያጫወቱ ቤታችን ውስጥ አዛውንቶችን سنጦር ከማብላት ከማልበስ ባለፈ ቁጭ ብሎ ማውራት እንደሚጠይቅም አስቤያለሁ ውስጣቸው ሌላ ምን ያስፈልጋቸዋል በዚህ እድሜያቸው ምን መሟላት አለበት የሚለውን ነገር ልጆች ማየት አለብን በዙሪያቸው ያለን ሰዎች ምክንያቱም ሳናቀው እንደዚህ ጎዳና የሞጣት ምክንያት እንዳንሆን ማለት ነው ስለ ምክንያት ከተነሳ ዘንዳ ዛሬ አዛውንቶችን ወደ ጎዳና እንዲወጡ የሚያደርጉ ዘመን አመጣሽ አዳዲስ ምክንያቶች በየቤቶቻችን ጓዳዎች እየተፈለፈሉ ይገኛሉ። ከዚህ ዘመን አመጣሽ ምክንያቶች አንዱና አስከራሚው የሀገሪቷን ከፍተኛ ቁጥር የሚይዘው አካል ወይም ወጣቱ አዲስ ባህሪንና ባህልን ያዳበረ መገኘቱ ነው። አዲሱ ትውልድ ጋር ስለአረጋውያን ያለው ክብርና እንክብካቤ የመቀነስ ነገሮች ይታያሉ። ያው እንግዲህ ቀድሞ የነበረው የቤተሰብ የተቋጥሮ ዘምድና የተባለ የሚጠቀሰው ወይም ኤክስቴንድድ ፋሚሊ ሲስተም እንግዲህ እዛ ውስጥ የነበረው ማህበራዊ ሴት ለአረጋውያን የሚሰጠው ክብርና መጎስና እንዲሁም እንክብካቤ በዚህ በከተሜነት በተለያዩ የቴክኖሎጂ አስተሳሰቦች እንዲሁም ደግሞ በተለያዩ ወረርሽኞች ለምሳሌ እንደ HIV ኤድስ አይነት ሌሎችም ማህበራዊ ችግሮች ተደማምረው ቅድምም ለመጥቀስ እንደሞከርኩት ራሱ የዚህ የተቋጥሮ ዝምድና ቅርጽም ወደ አህዳዊ የቤተሰብ ቅንጣት ወይም ኒኩለር ፋሚሊ ወደሚባለው በመቀየሩ ምክንያት ወይም ደግሞ ወደዛ እየመጣ በመሆኑ ለአረጋውያን እንግዲህ የሚሰጠው ክብር ብቻ ሳይሆን ብዙ ማህበራዊ ሴቶችም የመሸርሻ ነገሮች አጋጥመውታል። በቀጣይ ያገኘናቸውናት በእድሜ በጣም ይገፉ የሚባሉ አይነት ናቸው ድክም ያሉ ከተቀምጠው ከሚለምኑበት ቦታ ተነስተው ይሄዱ መንገድ ላይ ነበር ለናናገራቸው የሞከርነው ነገር ግን አማርኛ አይናገሩም ነበርኛ ደግሞ እሳቸው የሚናገሩትን ቋንቋ መናገር አልቻለም ነበርና በአካባቢ ላይ ነበሩ ሰዎች ናቸው እንዳስተርጓሚ ሊያግባቡን የሞከሩት ከባድ ሁኔታ ውስጥ ነበር የደበሩት ግን ምንም በምንም ፍቃደኛ አልሆኑም እንደውም ይያዛናቸው የሚያስተረጉመው ልጅ በጣም ብዙ ለመኗቸው አንዱ ለስት ሰዎች ነበርና ሲያስተረጉምልን የነበሩት እነሱም እየለመኗቸው ምንም ፍቃደኛ ሳይሆኑ ጥላውን ሄዱ አንፈልግም ባሉ ቁጥር እየከበደ ነበር ሄደው ጊዜ ለኛ በጣም ከባድ የሆነ ነበር ይሄደው ምን እንደሆነ ችግራቸው ምክንያቱም አንድ ሰው አልፈልግም ሲል አንዳቸው አልፈልግም ሲሉ እናልባት ጎዳና ላይ መለመኑ ፈልገውት ሊሆን ይችላል ሁለት ሰው ሶስት ሰው አራት ሰው ግን አልፈልግም ሲልህ የሆነ ለኛ ያልተገለጸልን ምክንያት አለ ማለት ነው እና በጣም ከባድ ነበር እሱ እስካሁን ግልጽም አይደለም ምክንያቱ ለኔ ምን እንደሆነ በቃ ያው سنጀምር ትናንትና የሚያጋጠመን የመጀመሪያም ቀን ላይ سنጀምር እንቢ በማለት በመጥፎ ነገር ነው ዛሬም በዛው ተመሳሳይ ስሜት ውስጥ ሆነን ወደ ሁለተኛው አናት ሄድን በላስቲክ ቤት ውስጥ ነበር የሚኖሩት ተጠቁመን ነው በነገራችን ላይ እነሱ ጋር ስለዚህ አስጠርተን ወደ ውጭ አውጥተን ማናገር ነበርብንና ስናያቸው ምንም ማብራሪያ ያስፈልገውም በቃ ላለፉበት ህይወት አሁን ላሉበት ነገር ማብራሪያ ያስፈልገው ምን ያክል ችግር ውስጥ እንዳሉ ያካባቢው ሰውም ለዛም ይመስለኛል ለጠቆመን ረጅም አመት እዛ ቦታ እንደቆዩ ግልጽ ነው በጣም ትልቅ ሴት ናቸው እና ሲወጡ የነበረው ነገር አለባበሳቸው እድሜያቸውን ምናም ስታዩ ይረብሽ ነበር በጣም ውስጤ በጣም እርግጠኛ የነበረው ስንጠይቃቸው ሽሉናል የሚል እምነት ነበረኝ ምንም ሳናወራቸው እኚህ በእርግጠኝነት ምክንያቱም ካሉበት ከተከዱበት ሁኔታ አንፃር እሺ ይሉናል የሚል ግምት ነበረኝና ግን አልተጠበቀ መልስ ነው የሰጡ እሳቸውም አይፈልጉም
የነገው ምክንያት ወደ አገር ቤት ይሄዳለው አገሬ ልገባ ነው አይነት ነገር ነውና ግን ውስጣቸው አመላለሳቸው እንደኔ ተሰማኝ ስሜት ይሄን ነው ሰጉዳይ እንደማይፈልጉት አይነት ነገር ነው የተረዳሁትና ውስጤ ውስጥ የሆነ ከፍተኛ ጥያቄ ነው ያጫብ ለምንድን ነው ብዙ ሰዎች እማይፈልጉት እንደዚህ አሰቃቂ ህይወት ውስጥ ይያሉ ጎዳና ላይ ሆነው ልመና ላይ ሆነው ለምን ይሄን ነገር አይፈልጉት የሚል ጥያቄ ውስጤ ላይ እንዲጫባ አድርጎታል። ቀጣ ያገኘናቸውናት መጀመሪያ ስናገኛቸው ዝናብ አልነበረ ደመና ነገር ነበርና ቃለ መጠይቁን ለማድረግ እስክንሄድ ባለው ክፍተት ውስጥ በጣም ኃይለኛ ዝናብ እየዘነበ ነበር እና ትንሽ እስኪያባራ መጠበቅ ነበረብን። እውነት ለመናገር ይኖራሉ የሚል ሐሳብ አልነበረኝም እኔ በግሌ ያንን የሚያክል ዝናብ ቁጭ ብሎ የሚያሳልፍ ሰው ስለሌለ ማለት ነው። ስንሄድ ግን እዛው ቁጭ ብሎ በጥላ ቁጭ ብሎ ነው ያገኘናቸው። ሄደን እንዴት ነው ሰላም ነው ተያልናቸው ደና አሉን በሰላም አወሩን። ከዛ ከሙዳይ በጎ አድራጎት ከሚባል ማህበር ነው የመጣነው ከኛ ጋር ሄደው ብለን አልጨረስንም ቃሉ። ያ የመጣነው ማማ እንደዚህ ሴት አረጋውያንን ከሚረዳ ድርጅት ወግዲ ምን ነው ማማ እሺ እሺ ማማ እሺ ይቅርታ እሺ እዛ ተምቷልኝ ማኪና ገብቻ ነው ከፈለጉ ነው እንደዛ ከፈለጉ ነው የሳቸው ቁጡነት አከባቢው ላይ ግብግብ እንዲፈጠሩላ አድርጓል። ተላዩ ሰዎች መጥተው ምን ያረጋቸዋቸው ነው ስኪሉ ድረስ እኛ ይፈልጋሉ ወይ ሙዳይ ከሚባል ማህበር ነው የመጣነው እዛ ገብተው መኖር ይፈልጋሉ ወይ ድጋፍና ድርግሎት ነው ያላቸው። በጣም ተቆጡ በጣም እንትናሉና ብዙ ሰዎችን ተሰብስበው የሆነ ግብግብ እንዲፈጠሩላ አድርጓልና የኝህናት ሁኔታም በጣም አስደንጋጭ ነበር። በጊዜው የነበረው ነገር ከባድ ነበር። ምንድነው ይሄ እየተደጋገመ ከመጀመሪያው ጀምሮ እንብሚሉ እናቶች እናገኛለን ብለን አልወጣንም። መጀመሪያ ስንነሳ የነበረው ነገር ሁሉም ፈቃደኛ ይሆናሉ ብለን ነበር። ያ ሳይሆን ይቀርና እንብሚሉ እናቶችንም ማግኘት ጀመርን እየተቸገሩ። አሁን ላይ ደግሞ የሚቆጡ የባስ ይሄ ጥያቄ የሚያናድዳቸውን እናቶች ስናገኝ ምንድነው የሚል ጥያቄ በጣም በከፍተኛ ሁኔታ ይመራቸውን ስለ እየተጫረ በጣም ማለት ነው። አሁንም አላቆምንም ፍለጋችን እንደቀጠለ ነውና ቀጣ ያገኘናቸው እናት መነኩሴት ነበሩ። አንድ አይናቸው አይም ነበር። እንዲሁ አማከርናቸው ያለውን ነገር ነገርናቸው። ምላሽ አልሰጡንም በሚለው ነው እኔ ይዘው ሽም አላሉም እንቢም አላሉም። እንደ ፈጣሪ ፍቃድ ፈጣሪ ያቃል እንደ ፈጣሪ ፍቃድ በተረጋጋሚ ይሄን ነበር ሲሉ የነበረው ሌላ ምላሽ አልሰጡንምና እንደዚያም ሲሉ በጥሩ ስሜት ነበር ያናገሩን። ምንም ምላሽ ሊሰጡን ስላልቻሉ በቃ ትተናቸው ነው ሄዱ። በቀጣዩ ቀን ሌላ ቦታ ላይ ስንሄድ ድጋሚ አግኝተናቸው ነበርና ቀረብ ብለን ልናወራቸው ስንሞክር አውቀውን ይሁን ምን ይሁን አላቅምና ጥሩ ያልሆነ ምላሽ ቁጣ ልክ ከዚህ በፊት እንዳጋጠሙን እናት ቁጣ የተቀላቀለበት ምላሽ ነው የሰጡ። በቀጣይ ያገኘናቸው እናት አንድ ጥግ ላይ በላስቲክ ወጥረው ቁጭ ብለው ነበረ። እንዴት እንደሚኖሩ ያለውን ሁኔታ ጠየቅናቸው። እዛው እንደሚኖሩና የ12 ዓመት ልጅ እንዳላቸው ነገሩን። ይማራሉ ይስነላቸው አው ይማራሉ አሉ። በስርዓት ሲያወሩን ነበር። ጠቅልለው ወደኛ ጋር ስለመምጣት ስንጠይቃቸው ግን ፊታቸውን አዞሩ። በቃ ፈቃደኛ አልነበሩ። ምናልባት እንደዛ ሲያወሩን የነበረው እዛው የሚሰጥ ነገር ገንዘብ ወይ ልብስ እንደዛ አይነት ነገር መስሏቸው ይመስለኛል። ፈቃደኛ አይደሉም። በቃ አይ እዚሁ ይሻለኛል እዚሁ ይሻለኛል። ማብራሪያ ነገር አይሰጡም። ስትጠይቃቸው የሆነ ምልስ ነው የሚያረጉ። በቃ ሌላ ቀጣይ ጥያቄ እንዳታስብ አርገው ነው የሚመልሱና እዚሁ ይሻለኛል አሉ። ምንም ማረግ አልቻለም። እሱንም ተተን ተመለስን ማለት ነው። አሻም ከሙዳይ ጋር የሚያደርገውን 10 አዛውንቶችን ወደ መጠለያ ማስገባቱን ፈለጋ ቆም እናደርገውና መለስ ብለን አዛውንቶቹ ላይ በጉልህ የሚታዩ ችግሮች ብዙ ቢሆኑም የተወሰኑትን እናድምጥ። ኢኮኖሚካልም ቢሆን ለተለያዩ ችግሮች ተጋልጠው ነው የሚገኙት። የመታረዝ የመራብ ነገሮችን እናያለን። የመጠለያ ለመኖር እንደዚህ አይነት ነገሮች አሉ። ሌላው ደግሞ ምንድን ነው ይሄ ድብርት የምንለው ነገር እንደ አንድ የስነ ልቦና ችግር የሚቆጠር ነው። ምክንያቱም አረጋውያን እንግዲህ የሚቀረው እድሜያቸውን ከተለያዩ ሁኔታዎች ጋር ማሳለፍ ይፈልጋል። ስለዚህ ለዚህ የተመቻቹ ነገሮች ላይኖሩ ይችላሉ። ራሱ በቤተሰብ ተቋም ውስጥ
ያለው የግንኙነት ወይም ደግሞ የመስተጋበር ሁኔታም እየቀነሰ ሲሄድ ለነሱም ደግሞ ተደማጭነታቸው በዛ ልክ ስለሚቀንስ አሁን ላልኳቸው ችግሮች የመጋለጥ ነገሮች አሉ። ከአመጋገብ አንፃር አሁን በቂ ካሎሪ ያለው የአመጋገብ ስርዓትም አለመኖር፣ ሌላው ደግሞ በዚህ በኤችአይቪ ወረርሽኝ ምክንያት የልጅ አሳዳጊ የሆኑበትም ጉዳይ እንደ ትልቅ ችግር የሚታይ ነው። ከዚህ ከእድሜ ጋር ደግሞ ተያይዞ የሚመጡ የጤና ችግሮች አሉ፣ ራሳቸውን የቻሉ በተለይ የማይተላለፉ በሽታዎች። እነሱ በአግባቡ ትሪት የጤና አገልግሎት ካላገኙ ለተለያዩ ችግሮች የመጋለጥ ነገሮች አሉና ሲደማመሩ እንግዲህ እነዚህ ሁሉ ያው በአረጋውያን ላይ የሚታዩ ችግሮች ናቸው። ፍለጋችን በዚህ አልተቋጨም። አፍታርፍት ወስደን እንመለስ። በቀጣይ ያገኘናቸው እናትም እንደዚሁ መንገድ ዳ በተመሳሳይ ሁኔታ ቁጭ ብለው ያለመኑ ያገኘናቸው እናት ናቸውና እድሜያቸው ገፍቷል ደደክመዋል ብለን አስባለሁና እኔ ከብዷቸዋል ብለን እሳቸውንም ሄደን ጠየቅን። እሳቸው ጋር ሄደን ስንጠይቅ የሰጡን ምላሽ እሳቸውም እንደሌሎቹ እንደማይፈልጉ ነው። ልጅ ያለ ከልጄ ጋር ነው ቤት ውስጥ ነው የምንኖረው። መንገድ ዳር ቁጭ ብለው አስፓልት ዳር ነበር እንትን እያሉ የነበሩ፣ ግን አልፈልግም ምንም ሙሉ ለሙሉ ቀጥታ እንደማይፈልጉ ነው የነገሩን። እና በጣም የሆነ ከፍተኛ የሆነ ውስጣችንም መፍራትም ጀመርን። ሁሉም እምቢ የሚለንም አይነት ስሜት ተሰማን። በዚህ መሀል ነው አንድ ሰው የሆነ ቦታ ላይ አንድ እናት እንዳለች ልጆች እንዳሏት እና ጎዳና ላይ እንደሆነች የነገሩ። ስንሄድ ግን እዛ ያገኘነው ከሌላው የተለየ ነገር ነው ያገኘነው። እኛ መጀመሪያው ላይ አስበን የተንቀሳቀስነው እናቶችን አረጋውያንን አዛውንት የሆኑ እናቶችን ብለን ነው ያሰብነው። እና እዛ ግን ያገኘናት ሴት ወጣት ነች። ኑሮ የጎዳት ግን ወጣት እናት፣ የሶስት ልጆች እናት ነች። አንድ የ9 ዓመት ቀጣዩዋ፣ ሶስቱም ወንዶች ናቸው። ቀጣዩ 3 ዓመት፣ ቀጣዩ ደግሞ 2 ዓመት በላይ የተወለዱ አይነት ናቸው። ስለዚህ ያሰብኑ ምንድን ነው፣ እስካሁን ይህን እድል አመቻችተናል። በአቅማችን 10 ሰዎችን ለመቀበል ወጥተናል። እየተሳካልን ግን አይደለም። ካሰብኑ ቁጥር በጣም ጥቂት ነው እስካሁን ፈቃደኛ የሆኑልን። ስናወራት ደግሞ እሷ መጀመሪያ ያለችን ልጄን አድኑልኝ ነው ያለችው። የወጣንበት ዓላማ እናቶችንም ብለን ቢሆን የግዴታ የተቸገረን ሰው ነው እንጂ እናት ካልሆነ ይሄ ልጅ ስታረጅ ነው የምናነሳህ ብለን ጥለን መሄድ ከበደን እና በአይምሯችን ቢያንስ የሱን ማመቻቸት እንችልበትን ብለን እስቲ ውጤቱን ብለን ጠየቅናት። ሰርተፊኬቱን ሰጠችን። ቆንጆ ውጤት ነው ያለው ይሄ ልጅ ከአንደኛ ክፍል ወደ ሁለተኛ ክፍል ስትነግረን፣ በየመሀሉ ከትምህርት ቤት አስቀረዋለሁ አለችን። 15 ቀንም አንድ ወርም አስቀረዋለሁ፣ ወይኔ ጠፋበታለሁ፣ ወይም የሚመገበው ነገር ያጣል። ይሄ ልጅ በከባድ ሁኔታ ውስጥ ሆኖ እንኳን ይህንን ውጤት ማምጣት ከቻለ እኛ ወደ እኛ ማህበር ገብቶ ሙሉ እንክብካቤ እያገኘ መማር ቢችል የተሻለ ነገር ማድረግ ይችላል፣ የተሻለ ጥሩ ደረጃ ላይ ነገ መድረስ ይችላል የሚለው ነገር አሰብንና ከጀመርነው ዓላማ ጋር ባይገናኝም ግን እሱን ለመውሰድ የመጨረሻ ውሳኔ ላይ ደረስን እና የተለየ ታሪክ አግኝተን እኔም እስካሁን ባለሁትም ቢያንስ ይሄ የነገ አገር ተረካቢ የሆነ ህፃን ልጅ ነው እና እዚህ የዚህ ህፃን ልጅ ህይወት ላይ ካሰብነው በተቃራኒ በሆነ መንገድ የዚህ ህፃን ልጅ ህይወት ላይ በመስራታችን ደስተኛ እንደሆነ አድርጎኛል። እሱን ህፃን ልጅ ወደ ማህበራችን ይዘነው ሄደናል ማለት ነው። የልጄን አባት የመጀመሪያው የልጄ አባት እሱ ነው። ከእሱ ጋር በተዳረ በቃ እንኑር ተባባልን። አብረን ተከራይተን ከዛ የኖረን ያለ በቃ እሱም እንተና አላለኝም። እህቱ መጥፎ ናት የሱ። ከዛም በቃ እህቱ መጥፎ ስለሆነች ለምን አገባክ፣ የሀገሬ ሰው ያልሆነ ሰው ለምን አገባክ ብላ ልጁን አንገበገበች። ከዛም በቃ ልጁን እኔ ይዤ እወዳለሁ አልኩና ልጄን ይዤ ወጣ እና በቃ በዛ ህይወቴ ቀጠልኩበት። ቀጥዬ የተከራየው እያለሁ ይሄኝም አገኘው። ይህን ሲያገኘው ይህን እንደዚህ አልነበረም፣ እግዚአብሔር ይመስገን። አሁንም ቢሆን የሱን ክፉ አልፈልግም። ለምን በዛን ሰዓት ጥሩ ነበረ፣ ከጊዜ በኋላ ነው እኔ ተለወጠብኝ። ምንም በቃ እንትን ሆነብኝ እንጂ ከጊዜ በኋላ ነው። እና እኔ በቃ ልጄ በጣም ተሰቃየ በእኔ የተነሳ። የእኔ ላይፍ ችግር የለውም አይቼዋለሁ፣ አሳልፌዋለሁ። እና ልጄ ደግሞ በልጅነት ቅስሙ እንድሰበር አልፈልግም። ሰው አድጎ እንዲሆን ተምሮ ተለውጦ እራሱ እንድለውጥ ነው የምፈልገው። ሁሌ ምንድን ነው እማ ይለኛል፣ እኔ ሰርቼ ትምህርቴን ጨርሼ ሰርቼ አንቺን ከጎዳና ማንሳት እፈልጋለሁ ሁሌ ይላል። በጭንቅላቱ ቀርጾበታል።
እና ከዚህ በኋላ ምንም ነገር እኔ ልጄ ራሱን ችሎ ራሱን ለውጦ ታምሮ ጭንቅላት በቃ እዚህ ጋር ቢያዩ የሚያዩ ምንድነው መጠጥ ሲጋራ ጫት ሐሺሽ ነው የሚያዩ ያ ነገር ለልጄ ጥሩ አይደለም እኔ በኔ በኩል የምመኘው ይሄ ነው እግዚአብሔር ይስጣችሁ ተዘጋጅተን ሁለቱን ወንድሞቹን እና ናቲዮን እንወስዳለን ለአሁኑ ግን ልጁ የትምርት ሰዓትም ስለሆነ እንዳያመልጠው በሚል ተስማማን እሷን ፍቃደኛ ሆነችልን ስለዚህ ልጁን ወደኛ ወሰድነው ማለት ነው ይሄን የዚህ ልጅ ታሪክ እንትን ብለን እዚህ ውሳኔ ላይ ከደረስን በኋላ ወደ ግቢ ዘነው سنመለስ ደሞ የሆነ አጋጣሚ መስል ደስ የሚል ነገር አጋጠመንና ለየት ያለ ስለሆነ የሳቸው እና ታሪክም ይሄንን አስበን በመንቀሳቀስበት ሰዓት ላይ አንድ በድሜ የገፉናት ህፃን ልጅ ይዘው መጡ እዛው ግቢ ድረስ ሰው ተቆሞ ነው ድጋፍ ሊደረግሎት ይችላል ብለው ነው እዚህ ድረስ የመጣሁት ብለው መጡ ማለት ነው እኛ ሁሉ ላይ እንደዚህ እናቶችን ለመደገፍ እየሰራን ነው እዚህ ጋር ደግሞ እሳቸው እዛው ድረስ እኛ እንደዚህ ለማግኘት በጣም እየተንከራተትን ባለንበት ሰዓት ላይ እሳቸው እዛ ድረስ መምጣታችን የሆነ ደስ የሚል አጋጣሚ ነገር ወሰድነውና ምን ላይ እንዳሉ ሁኔታቸውን ለመጠየቅ ያሉበት ሁኔታ ጠየቅናቸውና አሳዛኝ የሆነ ታሪክ ነው ያላቸው አካባቢ እንሰላም ነው ወደ ገጠሩ ነው ያለሁት ወረወር ይባላል ገጠር ከብት መረኝነት ተጠብቃለሁ ጥጃም እየጠበቁኝ ወተት ይሰጠናል በሳምንት ወደሁት ያነሳልባለን እንበላለን ተጣ ሁሉንም እናረጋለን የኔዎችንም እንጠብቃለን የሰዎችን ጥጆች ደግሞ እንጠብቃለን እየጠበቁኝ ብዙ ነገሮች አሳልፈያለሁ ስንዳር 7 አመት ነው ተዳርኩኝ ተዚያ ሁለት ባላገባው በሶስተኛው መጣ ከነበውበት አገር ከመጡ በኋላ ስለያዩ ባሎችን አግብተው እንደነበረ የትዳር ሁኔታቸው አልሳካብሏቸው ከሁሉም ጋር ተፋቷቸው ብቻቸው እንደሚኖሩ ሶስት ልጆችን ቢወልዱም ሁለቱ በሞት እንደተለዩቸው ያለችው አንዷም ልጅ ግን ምንም እንደማደግፋቸው ጭራሽ ተመለሳለሳቸው ችግር የሆነችባቸው እንደሆነ ነገሩንና ይሄ ከባድ ሁኔታ ነው ያለው እኚህናት በመጠወሪያ አድሚያቸው ቁጭ ብለው አርፈው በመቀመጫ አድሚያቸው እንደዚህ አይነት በልጅ ደግሞ መልሶ መሰቃየት እዚህ እንጨት ሸጥረባረ እንጨት እየለቀሙ ሸጣለሁ እየፈለጥኩ ሸጣለሁ ጉቶች ምናምን እንትን እየለቀቀሙ ሸጣለሁ ተዚያ ቆንጆ ገበያ ነበር እየሸጥኩ ገባለሁ የክሬንቺ የሆዴንቺ ኖራለሁ ሌላ ህፃን ልጅ ይዘው ነው የመጡትና ይሄስ ልጄ ማን ነው ስንላቸው ሌላ ደግሞ አሳዛኝ ታሪክ ነገሩን ምንም የማያቋት ሴትዮ በቅጠል እየሸጡ ነበር እኚህናት የሚተዳደሩትና ምንም የማያቋት ሴትዮ መንገድ ላይ እርጉዞ ነው ያዩትና እማማ ይቀርባ ታወራቸዋለች ነይኔ ጋር ብለው ያስገቧታል ያለቻቸው ቤት ውስጥ ማለት ነው ያው ጨት ስጨት መጣ ዳገት ላይ ያገኘኋት ምን ሆነሽ ነው ስላት ማደሪያ አጥች አለች አይ ምን አባቴ ክራይ ቤት ነኝ እንዴ ብዬ እጃት መጣሁ ወሯን ስጠይቀው 3 ወር አለኝ አለች 3 ወር ታለሽ ተዲጋር እየበረሽ 2 ወር እንኳን ብሰሪ አንድን ወር ታርፊያለሽ ብዬ ስላት እሺ አለች ተዚያ በገባች በ3 ቀን ለይት መጣሁ አለ እንዴ አንቺ 3 ወር አለኝ ብለሽኝ አልነበረ እንደ ጉድል ሰሪ ነው በባዶ ቤት እንዴ ምን አልኩሽ ብዬ ስላት ሁሉ እንዳንቺ ሞይ መሰለሽ እንዴ አለች ሁሉ እንዳንቺ ሞኝ አይደለም ስትለኝ አይ በየሥራሽ ልስጥሽ መድኃኒዓለም አሁንና ለይት መጣዋለሁ አሁን ቁርጠት ነው መስሎኝ ተነሳውና ሻው ምንም ብያተኛው ትንሽ ነው የተኛውት ተዚያ አቅፋ ሽሽ ትላለች
ልጁ በተወለደባቸው ቀናት ውስጥ ለባቸው ተሄዳለች መልሳ ልጁን ጥላባቸው ህፃን ልጅ ነው አራስ ልጅ ነው እነዚህ ምግቦችን እንትን ብለው መመገብ አይችሉ ወይ ትልልቅ ሰዎች የሚበሉት ምግብ መመገብ አይችልም በጣም ህፃን ልጅ አራስ ልጅ ነው እሳቸው ምንም ሊያደርጉት አይችሉም በጣም ከባድ ነውና ስራቸውንም መስራት የማይችሉበት ነገ ይሄ ቅጠለቀመው መሸጥ የሚለውንም ነገ መስራት የማይችሉበት ሁኔታ ላይ ይሆናሉ ማለት ነው የተለያዩ አካላት እንዲረከቧቸውም ሲጠይቁ ፍቃደኛ እንዳልሆኑላቸውና በጣም ብዙ እንደተንገላቱ ይነግሩናል ሶስት ቦታ ይዞኝ ሄደ ሶስቱም አንረከብም እኔ ረሳ ምን እናደርገው ማሳደጊያ ነው የጣናት ማሳደጊያ ነው እንጂ ረሳ መቀበያ አይደለም ብሎ መልሶ ለቀቀኝ እንግዲህ ሶስት ቦታ ወሰድኩሽ እንደፈለግሽ አርገው ምን ያገባል ነገር የለም እኔ ለፍቻለሁ ብሎ ፖሊሶቹ ይሄ ማን ነው ብረታ ብረት ሲደርሱ ጥለውኝ ሄዱ እኔም ጫካለ ጥለው ሄጄ ነበር ፖሊስ ይዞ በየመንግስቱ ይዞኝ አንገላቶኝ ተደብድቤ ጫካ ይዘውት ሲሄዱ ፖሊሶች ይዟቸው የወለድሽው የራስሽ ልጅ ልትጥይ ነው ብለው እንደመቷቸው አሁን እዚያ ሂጅ ደንጋው ስር ቁጭ ስል ትንሽ ይሉኛል አሁንም ስነሳ አሁን እዚያ ደንጋው ስር ሂጅ ስቀመረ ትንሽ ጥለው ልተር ነው አያቻት እዚህ አፎ ሁላ ኩበት ሆኖ ያት ሲሉኝ ሲያስነሱ 02 ደረስኩኝ ታዲያ ተሳፈረ መሳፈር 10 ብር ሰጥቶ ሰዎቹ ተሳፈረ እየት ገባ እንደዚህ አይነት እናቶችም አሉ የወለዷቸው ልጆች በጥሩ ሁኔታ ማያሳድጉ እናቶች እንዳሉ ሁላ ምንም ያልሆኑ በአድ ሆነው ልጆች እንደ ልጃቸው ደግሞ ልጆች የፈጣሪ ስጦታ ናቸው ብለው በማመን የሚያሳድጉ እናቶች አሉና እኚህን እናት ለመርዳት ውሳኔ ላይ እንደፈሳለን እኚህንም እናት ከነ ልጆቻቸው እንቀበላቸዋለን ማለት ነው ከልጃቸው ጋር እዚህ ፈጣሪ ከሰጣቸው ልጃቸው ጋር የሚለው ነገር ነው የሌላ ሰው ልጅ ምናምን የሚለው ሁለቱም ማባባቅ ስለሚ ከልጃቸው ጋር በሚለው እንቀበላቸዋለን ማለት ነው። መጀመሪያ ስንነሳ በዚህ ሐሳብ በጥሩ ስሜት ነው እንዳልኩት ደስ ብሎኝ እንዴት ነው ለብዙ ሰዎች ህይወት መስተካከል ለብዙ አዛውንት መስተካከል ምክንያት ልንሆን ነው ብዬ ነበር የተነሳሁት እንደግሌ። ከዛ ከወጣን በኋላ ግን እንደኔ አልተሳካልንም ባይኔ አልተሳካልንም ምክንያቱም ፍቃደኛ ስላልሆኑ ነው ያልተሳካው በሌላ ነገር አይደለም ፍቃደኛ ያልሆኑበት ምክንያት ግን የኛም እጅ አለበት ባይኔ በደንብ አሁንም መሰራት አለበት አዛውንቶች ላይ አሁንም አሉ ብዙ ከዚህ በኋላም የሚወጡ አሉ ቤት ላሉት እንዳይወጡ እንዴት ነው እድሜ ሲሄድ ተመልሶ እንደ ህፃን ነው የሚኮነው የሚባል ነገር አለና መሰልቸት እንዳይመጣ የኛ ኦዳ እንደሆኑ ማሰብ ጥሩ ነው ብዬ አስባለሁ አቅሙም ይያላቸው ጥሩ ነው ይያላቸው በተለያየ ምክንያት ብቻ ጎዳና ይወጣው ህሊና ሊፈቅድ የማይችለውን ስራ እየሰሩ ያሉ ሰዎች እንዳሉ ብንበረታም እየተቸገሩ ነገር ግን ሰዎች እንደ መንግስትም ድርጅቶችም ከዚህ በኋላ በተደራጀ ሁኔታ እነዚህን ሰዎች ፍቃደኛ የሆኑትን የመደገፍ ፍቃደኛ ያልሆኑትን ግን ይሄንን ነገር የሆነ ወጥ የሆነ አሰራር በመዘርጋት ወደ ስራ የሚሰማሩበትን ነገር ማዘጋጀት ቢቻል ጥሩ ነው ብዬ አስባለሁ የበጎ አድራጎት ማህበራትም እንደ ግለሰብም በጋራ ሆኖ መስራት የሚጠይቅ ነገር ነው ትግስትን ይጠይቃል በጣም ጥንካሬን ይጠይቃል ተስፋን ይጠይቃልና እኔ የራሴን እናት ወይ የራሴን አያት ማኑር ካልቻልኩ መንከባከብ ካልቻልኩ እኔ የራሴን ነገር ማስተካከል ካልቻልኩ ማን መጥቶ ሊያስተካክልልኝ ይችላል ስለዚህ በአቅማችን በቻልኑ ብንከባከባቸው መልካም ነው ተስፋ ባናስቆረጣቸው ቁጭ ብለን ብናዳመጣቸው መልካም ነው እድሜ ሲሄድ ወይ የጤና እክል ሲመጣ ነገሮች እንደበፊቱ ላይ ሆኑ ይችላሉ ግን እነሱን ችሎ ማዳመጥ መቻል ትኩረት መስጠት መቻል መልካም ነው ብዬ አስባለሁ ምርቃቱም ይጠቅማል እኮ ሌላው ባይኖር አይደል ስለዚህ እኛ እናቆምም ነገም ከነጎዳም መነሳታችን አይቀርም ደሙ የተቀሩት እንዲሁም ይፈልጋ አንድ ሁለትም ቢሆን ስለማናጣ መውጣታችን አይቀርም ግን ሳይወጡ ነው መሰራት ያለበት ባይኔ በቃ ከወጡ በኋላ ተስፋ ይቆርጣሉ ወይም አላስፈላጊ ገንዘብ መሰብሰብ አይነት ስሜት ውስጥ ይገባሉ ቁጭ ብሎ ትንሽ ማሰቡ መልካም ነው ጥሩ ነገር ላይ አይደለም ሰው የመጣንበትን እነሱ ማለት መነሻዎቻችን ማለት ናቸው እነሱን ካለዝን ነገኝ የሚመጣውም ትውልድ እኛን ይንከባከበናል ብሎ ማሰብ ዘበት ነው ስለዚህ ቁጭ ብለን እናስብ ጊዜ እንስጣቸውና ማድረግ ያለብንን እናድርግ እንደያቅማችን በየቤታችን ከየትም አይደለም የሚመጡት ከየቤቱ ስለሆነ እሱን ነው ምለው
ቀኑ የአዛውንቶች ቀን ነው። ነገር ግን ዛሬ ከሌለ ነገ በፍጹም ሊኖር አይችልም። ምክንያቱም ነገ ዛሬን ተከትሎ የሚመጣ ነው። አዛውንትነት ከልጅነት፣ ከወጣትነት፣ ከጎልማሳነት ቀጥሎ የሚገኝ ልክ እንደ ሰንሰለት አንደኛው የሌላኛውን ጫፍ ተከትሎ የተጠለፈ የእድሜ ቅጥልጥሎሽ ውጤት ነው። አሻም ለእድሜ ባለጸጋዎቻችን፣ አሻም ለአርአያዎቻችን፣ ሀገርን ሰርተው ላበረከቱት አባቶቻችን። አሻም